Thank you very much. Wow. Well, I want to thank you all very much. This is great. These are our friends. We have thousands of friends. This was a movement like nobody's ever seen before. And frankly, this was, I believe, the greatest political movement of all time. There's never been anything like this in this country, and maybe beyond. And now it's going to reach a new level of importance because we're going to help our country heal. Help our country heal. We have a country that needs help, and it needs help badly. We're going to fix everything about our country. And we made history for a reason tonight, and the reason is going to be just that. We overcame obstacles that nobody thought possible, and it is now clear that we've achieved the most incredible political thing. Look what happened. Is this crazy? But it's سلام ام نيلو مانتي ارستنا بزعبا ناي معوات دونالد ترامب نما بلار 47 ورات منقسات امريكا بريزيدنت بزعبو ده حساس كنكبر كاشاك وين عدي ما يزلخو دكتور سابا تسفى يوحنس يا دكتور سابا انكو عد حن مزاخي انكو عد حن سلا عيراس يا اني اللي سلا ادمه እስኪ እንታይ ክጅምር ከመይ ረኺብ ክዮ እንታይ ተሰሚዐኪ ዓወት ናይ ዶናልድ ትራምፕ ከመይ ክትሪ እዮ እዋ እቲ ናይ እዚ ምርጫ ናይ ብሓቂ ከምዚ ቅድሚ ሕጂ እውን ዓዲምካ ንከለካ ክንብሎ ፀናሓና ዝቀነናሲ ብጣዕሚ ተቀራራቢ እዩ ነይሩ ቀፃሊ ከዓ ዝቀየር ነይሩ ኢንፋክት ኣብቲ ግዜ ንሪኦ ዝነበርና ንሳ ኣብ ናይ በቲ ኣብ ናይ ሚድያ ዘለዋ ሓዳሹን ዳርጋ መወዳእታ ወርሒ 7 ስለ ድኾነ ድመፀት እቲ ናታ ምምፃእ ነቲ ዓብ ኮይኑ ናይ ጥዕና ፀገሙን ኣለዎ ብዝብል ተኪኣቶ ስለ ድመፀት ዓብዪ ሓይሊ ሂባቶ ነራ ነቲ ዲሞክራሲያዊ ፓርቲ ስለዚ ሞር እቲ እቲ ውዕውዕ ዝኾነ ሃዋህው ዝነበረ ኣብ ናታ ምውድዳርን ኣብ ናታ ውድብ እዩ ነይሩ ኣብቲ ዲሞክራታዊ ፓርቲ ግን ኣብቲ እንዳከደ ክኸይድ ከለና መዓልታዊ ዝኾነ ለውጥታት ይኽየድ ነይሩ ብፍላይ ድሕሪ እቲ ናይ ንሱ 2000 ናይ ቅትለት ፈተነ ተገይሩሉ በቃ ከምዚ ነቲ ናቱ ካምፔን ድማ ናቱ ውድድር ከኣመሊሱ ክሳሓይሉ ሂቦ ማለት እዩ እዚ ክሳይ ከምዚ ይገብሩ ከምዚ ምሻሎካ ከምኡ ኢካ ትገብር ማለት እዩ ነናትካ መንገዲ ኢካ ተናድቱ ኣጋጠመታት ውን ይሕግዘካ እዩ ማለት እዩ ስለዚ ኣይ ቲንክ ናይ ካመላ ከማን ታሪካዊ ምኳኑ ሂስካሲ ብዛዕባ ብዙሕ ከማ ኣይተዘርበን እቲ ሓፂር ግዜ ስለነበረ ማለት እዩ ኣይ ቲንክ እቲ ስምዒት ናይ ኣሜሪካ ናይ ዓለምን ብምሉእ ኣይ ቲንክ ናይ ምግራም ናይ ምድና ዋ ከመይ ገይሩ ደኣ ምክንያቱ ከም ዝበልኩካ ትፅቢት ዝነበረ ንሳ ትስዕሮ እያ ዝብል እዩ ትፅቢት ነይሩ ስለዚ ንሱ ከዓ በቲ ኣሰዓዓራ ድማ ብጣዕሚ ዓብዪ ጋግ ዘለዎ እትን 7 ክፍለ ግዛኣት ንዘራረብለን ዝነበርና ዝሓለፈ ግዜ እውን እሰኔን ወሰንቲ ዝኮነ ኣብዚ ፕሬዚደንታዊ ምርጫ ንብለንሲ ካብተን 7-5 ኦረዲ ሱ በሊፁ እትን መረፅቲ ዝበሃላ ንኡ ወሲድዎም ማለት እዚ ኤሌክትራል ኮሌጅ ቮት ዝበሃል እቲን ክልተ ተሪፈን ዘለዋ ድማ ይመራሕ ኣለዋ ኣሪዞናን ነቫዳን በዚ ብምዕራብ ስለ ዘለዋ ስጋ ብጂ ቆፅሩ ኣሎ ማለት እዩ ስለዚ ኣብዚ ዘለናዮ ግዜ ኣይ ቲንክ እቲ 224 ብ294 ኣብ 95 94 ድምፂ ይመራሕ ኣሎ ማለት እዩ
ولا سيرو كنسو كسر كل تميت سبعة نزاد اليوم سلزيتي I think it's a meet بدعمي أمريكا تريوم كلها ولا تمحروي قلة تمالي بمول تزفزه تجزيس بزعبو تاي تسميكم انتاي ك تحاسبون قدميت قلة قلة زبل لينيرو سلزيتي سميت هات تبن دونالد ترامب زلقف كفال أمريكاوي بدعم عبي عوتن عبي فنانن تسمو أم خناتو مسعر بدعم بعبي جاكس لدخونه تناي ديمقراطيك بارتي نكامل حرس دماء زر مزوقة بدعم عبي حزن دريخان تهم كابزينات تقلتهم من أسيات تهم دقفت قلة ملا ندابة خيو إحنا ندابة لهم قلة خاطر إني رك نرني نعم على تيس لذي نمن عدمي إسكا إيزو مركوس على تيس تسمي تاتون لذي بخلت تشنق يزولونا يعلم of course نعلم reaction كار إنا يلا نعملتي قلتيهم نسو مستعوتة نقو حقو سكا نبعل نتنهو ناي إسرائيل بلو بوتين بلو ولا ناي عدناون مراحة كيترفو نقو حقو سكا زبل تقلا ديموم ملتي يوهانا سديدو ملو مالتي سلزي تسمي إتاة عالي تخفافة ليو أنا قوا كندو برقز أنيا خوينو قوا سويس إراي ولان تزيبالكو نساك تسقرو تخيل دي عزبل تقارتات نيرونو مالتي مالسي كتسقرو دو تخيل كمزي سلازيتي جين ولا عبتم كسقرا يخيل يزبل مور زادت نيرا كابت زر أخو زوزنا واركو عتاسا عراقن ناي بحكي عسان بيدونو مالتي تقاق تي مرجع بتفلا يزين تولا ولت زبحلا كفلا قزعتات زر أيو عبي مسعر ناي بحق اغريمونه معناته بزغرم لذلك ستي اي ثينك ات ناي ادمستي امريكان بوزو تبفلايت ديموكراسي بارتي كردو زي كعده نغر كمزلوس غمغيمي معناتي اجي انتي مخنيات نا زياده كنت سعر ويت زياده تقاق خقفح زغبرسي انتي متمرق حيتات تبلي بزوه مخناتات كنا مسندي نازي أنا كم زي مثلاً لازم بزوه عمتات كتصنع عيوني ليها سبعة توم هيستوريانس توم تاريخ زي مرامرو ولا تي بوليتيكال ساينس زاد سنو أسي نازي بزوه كمرامرو لون كزنو وين بزوه ك كاتو أمن كزاروني ليه ذا حسب كجلا جلا مخناتات نمت كاسجن I think ناتا دحر كان أبزي وددر متها أنا تو كم زي بالكو حس وشواتي أتي أبزي ددر لازم بلك actually مئتين شواتن مالت رهيب نروى مالتي ننبسع فعليك أس انتا اينات بوليسي كمز هلوك ناقير أس هزوين عاكد قف كتقبر مالتي ترامب من كل لألك التعامتي مالتي نخل من لس لازد اللي عاس نابرا لألك التعامتي ونزي مو أوعن كمن رأس كتقبر نابرا مالتي سلازد دهيرا ممتعون حاسي وازبل قمتها لني كالا دمات تفلات النات ساكم زبالكو هابزينا ميئتن غانا معلتاتي ننبسا فاليت أس سلامنتاي نساكت من رأس كم زالوا كاب ترامب زحاشت موخانا كتر اسي ادرس أبي بينيرو معلتي تفلات النتان تقول يميرو ولا شماون بتغكل نمسوع ساقا مينيرو معلتي سردي خانيس لازي أمريكا تفلات النت أبي قدن لوا بوليتيكا ويعمريج أ ترامب كدم هجون عبتناي انترتيمنت عبتمزنقا عبتناي تي في شو غالس نيرو of the apprentice bahal you fired gana malanda abadasit almost nay geza shimi nero isu natu betowasaqi qedme hejika president nero nisu hejinsa ti tifletalu nagar dehallu mikitil president nay heji zolo president bemukhana abze gezezu kamu sulat honen in qedme hejika nay california senator nera ab california un ab california afluto kelo akhli gun iz mircha nay president kutwar kelha abten 50 kifle gizata nay america si kutfelatalek selezi sun hasi waz bil gemtalani abti malektun nati zedimts tara admatsi wedma bistefalale nay nabra daraja belo ataw daraja belo bihira tefalale nay america zinobru bellom kit نوعهم كت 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 كتقربوا معي كعلة مالتي عبت مسجينج عبت ملكتي سأجم نيرو مالتي مهناتو كم تين الصوم كسمو أوز داليو كفلت أوز داليو هتوز خونهم من نبرس كاب كم ترامب كت كت كقربوا معي كعلة مالتي ترامب أوعى بلوس إن تاري اللو مالتيو تا كندجن أمريكا أنا دمست زبلو مالتيو عاد ميس أم مستوى روتا جبرة مزنعتهم زبلو
እንታይና አፎም ዘገድሶ ኩማ ብዝ ግዜ ምርጫ ዝባል ቁጠባ አይደለም ማለት ስለዚህ ቁጠባ ሃ እቲ ገምጋም ወይ ናይ ተሰብ ርዲኢት አሜሪካ ወድማጽ ርዲኢቱ ብቁጠባ ትራምፕ ካብአ አዚው ከም ዝሃይሽ ዩኒየር ማለት ወላ ቀድመ ጆንዝ እንተነበረ ቀድመ ትምርጫውን ዝነበረ መጽናዕታት እሱ ይዘርኢና ለ ተሰብ ቁጠባ የተዘገድሰኒ ይብል ቁጠባ ሃ ትራምፕ ይዘሃይሽ ይብል ገምጋማት ነው ማለት ነው ስለዚህ በሆሙታት እዚያን ኩለን ካሎትን ዙሃት መቀነታት ሲ አንጻር ናታ ኮይኖም ሰርሆም አለው አን አይ ቲንክ እቲ አገዳ ሲሆን አይ ቲንክ እዚ አኽን ርስኦ ዘይብልና ድማ እቲ ናታ መንነት ነንመንነት ክብል ከለኹ ኣቦኣ ጃማይካዊ ኣሜሪካዊ እዩ ኣዲኣ ድማ ህንዳዊት መበቆላ ህንዳዊት እያ ስለዚ እቲ ናታ መንነቱን ግደ ኣለዎ ማለት እዩ ምክንያቱም ኣሜሪካውያን ከምዚ ዓይነት ድሕረ ባይታ ንዘለዋ እሞ ጓል ኣንስተይቲ ንምምራፅ ድሉ ገና ኣብኡ ከምዘይበፅሓና ከም ኣሜሪካዊ ናዮ ንወሲካ ማለት እዩ ብድምፁ ኣረጋጊፀሉ ማለት እዩ ኣሜሪካዊ ዜጋ እሞ ክድምፅ ዝኽእል ሰብ ማለት እዩ ስለዚ እሱን ዓብዪ እቲ ናይ እንታይ ዝበሃል ሬሲዝም እንታይ ይበሃል ነዚ ኣሌታውነት ኣሌታውነቱን ናይ ፆታዊ ኣባታ አሁንነት ተሐሳስባውን አቃባ አሁን ጓላን ሰይት ያ እዚ ከምዚ ክትቆፅር ፀናሕኺ ሰባ እቲ ረቑሒታት ኣክቹዋሊ ብዙሕ ክኸውን ይኽእልን ድ ግን እቲ ቁጠባ ዝያዳ ቀንዲ ረቑሒ ኮይኑ ነቶም ኣድመፅቲ ዓብዪ ተራ ከምዝተፃወተ ብዙሓት ታሽሙ ይገብሩ እዮም ኣብ ናይ ትራምፕ ክንመፅእ ከለና እቲ ናቱ ሓያል ጎኒ እንታይ ትብል ብፍላይ ምስቲ ዝሓለፈ ክልተ ዓመት ክሲ ዝመፆ ዝነበረ ንኩሉ በዲሁ ኣብ ከምዚ ክበፅሕ እንከሎ ዳርጋ ብዙሕ ህዝቢ ዓለም እውን ኣይተፀበዮን እንታይ እዩ እተሓይሊ እንታይ ስለ ዝገበረ እዩ ትብል እዩ ኣይ ቲንክ እቲ ቀዳማይን ኣብ ሃይሉ ገንዘብ እዩ ናይ ገንዘብ ሃይሊ ኣብቲ ናይ ኣሜሪካ ምርጫ ኣይ ቲንክ ብድሕሪ ሕጂ እውን እቲኦም ኣብ መሪሕነት ክመፁ ዝደልዩን ክሰርህሉ ዘለዎምን ንሶምን ዝብልዎ ማለት እዩ እቲ ኣብ ምርጫ ገንዘብ ዓብ ግደ ኣለዎ ኣሜሪካ ብዙ ገንዘብ እንድራሊካስ ብዙ ነገር ክትዕውድ ትኽእል ኢካ ማለት እዩ ነቲ ናትካ ምርጫ ትወዳደረሉ ትካል ዝሰርሑ ሰራተኛታት ጥቁፅር ኣቕሚ ህልወካ ምውዕዋዕ እዚ ኣድቨርቲዝመንት ኣብዚ ዓዲ ብጣዕሚ ክቡር እዩ ናይ ሓንቲ ዘይትመልእ ሰላሳ ሰከንድ ኣድቨርታይዝመንት ንክትገብር ማዓት ሚልዮናት ኢካ ትከፍል ነዘን ናይ ዜና ማእኸናት ኣብ መንጎ ክገብራልካ ማለት እዩ ስለዚ ከምኡ ዓይነት ናይ ኣቕሚ ገንዘብ ክህልወካ ኣለዎ ማለት እዩ እሱ ብውል ቁጥር ሓደ ይኮነ ሃብታማት ቢልዮነራት ከም በዓል ኤሎን ማስክ እዚኦም ናይ ተስላ ናይ ኤክስ እዚ ዓብይ ናይ ቴክኖሎጂን ናይ ገንዘብን ዓቕሚ ዘለዎም ሰባት ከይተረፉ ብድህሪኦም ነይሮም ማለት እዩ ገንዘቦምን ብኩሉ ክስታዮምን ንኡ እዮም ዘዋዕብኦ ነይሮም ማለት እዩ ተቀዳመይቲ ናይ ገንዘብ ሃይሊ ምህላው ማለት እዩ እዚ ክብል ከለኩ ዲሞክራቲክ ፓርቲ እውን ወይ ድማ ካመላ ሃርስ ናይ ገንዘብ ህፅረት ነይርዋ ክብል ደለ ይኮንኩን ግን ካብቲ ሓለፋታት ናይ ካሚላ እውን በዝሕ ነይሩ ገንዘብ ዝኣክርበቶ መስ ትኽክል ስለዚ ኣብቲ ሂጅታ ካልእቲ ከዓ ኣገዳሲት ናይ ትራምፕ ክስታይ እንታይ እዩ ኣብቲ መሰጅንግ ኣብቲ መልእክቲ ሲ ምስቲ ኣድማፃይ ምስቲ ተራ ዜጋ ናይ ኣሜሪካ ንሱ ሞር ነቲ ህዝቢ ክርድኦ ዝኽእል ዘረባታት ይዛረብ ነይሩ ማለት እዩ ሰምሃው ናቱ መሰጅንግ ካብታ ናታ መሰጅንግ ዝሓሸ ኮይኑ ነይሩ ማለት እዩ ወይ ሰብ ዝርድኦ ድዩ ወይ ድማ ክሰምዖ ዝደልዩ ድዩ ዘስምዖም ነይሩ እሱ ኣብኣውን ዓብይ ክስታይ ነይርዎ ማለት እዩ ኣይ ቲንክ እቲ ወዲ ተባዕታይን ፃዕዳ ምዃኑን ዓብይ ግደ ኣለዉ ማለት እዩ ተባዕታይ ብምዃኑ ፃዕዳ ብምዃኑ
ሐለፍ አለው ማለት ነው። አብቲ ሰብሲ ሞር ከቀበሎ ሞር ከኑኡካ ድምፁ ሲ ካብታ ፀላም ጓላ ንስተይቲ ነድምፅ ሲ ወን ሰብኣይ ፃዕዳ ነድምፅ ዝብሉ ኣሜሪካውያን በዚሆም ማለት እዩ። ስለዚ እስታት ኩሉ ንኡካ ናታ ከም ድኽመት ንሪኦ ዝነበርና ንኡካ ከም ብርትዕ ጎኒ ኮይኑ ትረኽቦ ማለት እዩ። እዚ ኣብ ምርጫው ንሱ ተራእዩ ማለት እዩ። ስለዚ እቲ ወላቱ ናይ ቁጠባ እንተኸድካ ኣብቲ ባይታ መፂኻ ኣብቲ ቀዳማይ ፕሬዚደንት ዝነበረሉ ግዜ እቲ ቁጠባ ባይድ ማነው እቲ ኦባማ እቲ ካብቲ ክውድእ ከሎ እቲ ናይ ፕሬዚደንት ግዜኡ ክውድእ ከሎ ቁጠባ ፅቡቅ እዩ ነይሩ። ስለዚ ትራምፕ ክመፅእ ከሎ እቲ ቁጠባ ፅቡቅ ስለዝነበረ እቲ ሰብ ነቲ ዝሓለፈ ፕሬዚደንት ዘይኮነ ነቲ ዝመፅእ ይሞር ዘተሓዞ ማለት እዩ። ኢንፋክት ትራምፕ ከሎ ከዓ እቲ ኮቪድ ስለዝጀመረ እቲ ቁጠባ ሕማቅ እዩ ነይሩ። ሰብ ኣሜሪካዊ ኮነ ዓለም ኩሉ ኣይሰርሕኒ ነይሩ። ብቼክ ብናይ መንግስቲ ቼክ እዩ ሰብ ዝነብር ነይሩ። ስለዚ ተረዲኻኒ እቲ ናይ ትሰብ ፐርሰፕሽን እቲ ኣድማፂ ድማ ናይ ቀረባ ተዘክሮ እዩ ዘለዎ ንድሕሪት ከይድዋ ይዝክርን እዩ ናይ ሎሚ ኢካ ተሓስብ ማለት እዩ። ስለዚ ክተደምፅ ከለካ ሞር ናይ ስምዒት ይምበሪ ናይ ሓሲብካ ኣውሪድካ ደይብካ ኣይኮነን። ስለዚ እሱታቱን ኣይ ቲንክ እቲ ዘሎ ኩነታት ሓዋህዊ ይህግዞ ማለት እዩ። ሕጂ ትራምፕ ኣብዚ ሕጂ ጥሪ 2025 እዩ ናብ ስልጣን ብወግዕ ዝቕበል ማለት እዩ። ሕጂ ክትሪኦ ከላ ቁጠባ ኣሜሪካ ፅቡቅ እዩ ዘሎ። ኢንፍሌሽን ኣሎ፣ እዚ ዋጋ ንሕረት ኣሎ። ግን እቲ ዋጋ ንሕረት ስለዘለዉ እቲ ቁጠባ እኳ ፅቡቅ ክነሱ እቲ ሰብ ናይቲ ዋጋ ናይ ኮሚደሬ ሽጉርቲ ናይ ሓርጭ ናይ ባኒ እዩ ዝርኢ። ስለዚ ወራ ቁጠባ ፅቡቅ እንኳ ከሎ ሕጂ ትራምፕ ክመፁ ከሎ ኣብ ፅቡቅ ቁጠባ ይርከቦ ስለዘለዎ ነቲ ስልጣን እቲ ሰብ ምስ ትራምፕ ከተሓሓዞ ማለት እዩ። እስካንለካ ኩሉ ሻዕ ከዚኣ ኣብ ምስግጋር ስልጣን እውን ከምኡ ዓይነት የጋጥሞም እዩ። ንትራምፕ ጥራሕ ዘይኮነስ እቶም ሓደሽቲ ዝመፁ ፕረዚደንትታት ብኡ ይዕወቱ ማለት እዩ። ኣብታ ምውዕዋ ከላ እቲ ቁጠባ ህማቅ እዩ ዘሎ ገለመለ ይብል ማለት እቲ ክምረፅ ዝደሊ ኣብ ስልጣን ምስ መፀ ግን ሪኢኹም ክብል ማለት ግን እቲ ናይቲ ቅድሚኡ ዝነበረ መራሂ እዩ ፃዕሪ እዩ ነቲ ቁጠባ ካብቲ ምክንያቱ ኣብ ህጂ ተመሪፅካስ ወልሓደ ስጋብ ጀንዋሪ ጥሪ እስራሲ ወልሓደ ግደ ይብሉን ትራምፕ ክርከባ ከሎ ግን እታ ቁጠባ ኣብ ፅቡቅ ኢዳ ክርከባ ማለት እዩ። ስለዚ እሱታቱን ሕጂ ርኢካ እሱታቱን ክሳይ ኣለዎ ን ካልእ ድማ ኣይ ቲንክ ንትራምፕ ሸለ ናይ ምባል ወይ ይቅረ ናይ ምባል ከዓ እንታይ ና ክንብሎ እዚ ዕድልና ክንብሎ ወይ ድማ እዚኣስ ኣነ መግለፂ ከማ ናይ ረክብ ኩላን ማለት እዩ። እዚ ኩሉ ናይ ባሓቂ ኣይኮነን ካብ ሓደ መራሒ ወይ ፖለቲካዊ መራሒ ሕጂ ድማ ፕረዚደንት ክኸውን ተሓፂው ተመሪፁ ዘሎ ሰብ ይትረፍ ካብ ዝኾነ ይኹን ዘይቅዩድ ሰብ ከማን ክትሰምዖ ዘይትደሊ ፀርፍታት ምወረዳት ሰባት እዩ ወላቶም ነታ ኣንፃሩ ትወዳደር ዝነበረት ካሜላ ሃሪስ ዝፀርፋ ነቲ ምክትላ ዝፀርፉ ንኩሉ ሰብ ማለት እዩ ንስደተኛታት ዝፀርፉ ካብ ኣፍሪካ ድመፃኹም ካብዚ ጉሓፍ ሃገራት ዝመፃኹም እናበለ ንስደተኛታት ወይ ኣካለ ስንኩላን ዘይብሎ የለን ደቂ ኣንስትዮ። ግን እቲ ሰብ ንሱ ዝበሎስ ዘይሕዘሉ ሸለል ይብሎ ወይ ይቕረ ይብሎ እዚ ንባዕሉ ዓብይ ኣይ ቲንክ ናቱ ሓለፋ ማለት እዩ። ንምንታይ ከምኡ ኮይኑ ኣነ መልሲ ክረኽበሉ ይከኣልኩን ግን እሱ ሓጊዞ ማለት እዩ። ንኡ ንድርሻ ደሊሎምካ ኢማጅን እዚ ሕጂ ወይ ካማላ ሃሪስ ኢላ እንተትኸውን ወይ ካልእ ፖለቲካዊ ስልጣን ዝወዳደር ሰብ ኢልዎ እንተይ ኣኪሉ ወይ ማለት ሻዕ ማለት ትውዳእቲ ዕድላቱ ናይ ምቅፃል። ትራምፕ ግን እሱታት ኣይፀልዎን እዩ ዘሎ። ስለዚ እዚታት ሓለፋታት ኣለዎ ናቱ ማለት እዩ። እዚ ሓለፋታት ማለት ካልእ ብዙሓት ተዓዘብቲ ዝሰምዕሉ ከዓ እንታይ ኣሎ ሓደቲ ኣብ ዝሓለፈ ዓመት እቲ ብዲፓርትመንት ኦፍ ጃስቲስ ዝወርዶ ዝነበረ ክሲ በቶም ሪፐብሊካን ዊፖናይዝድ ኮይኑ እቲ ዲፓርትመንት ኦፍ ጃስቲስ ዝብል ክስታት ይመፅ ነይሩ ሓደ። ካልእ ከዓ ተወሳኺ ኣብዚ ክሳሓት ከሎ ብናይ ብክልተ ግዜ ክሳሓት ከሎ ብትት ንሱ እውን ኣብቲ ህዝቢ ምድንጋፅ ይፈጥር እዩ። ሰብ ዝያዳ ምስቲ ዝህሰ ዘሎ ወይ ውፃዕ ኣሎ ዝብሎ ዝያዳ ነብሱ ኣይደንቲፋይ ናይ ምግባር ክስታይ ኣሎ ሞ ኣብኡ ዘለክ ይሓሳብ ኣይ ቲንክ ፅቡቅ ኣምፅካይ ኣለካ ኣይ ቲንክ ትራምፕ
بحق انت ريخايو وتي ناتوم ناتو طبقاتات حبس راح مسريهم مالتي معناته ذوكلو تكاسي سولو زنابره كم تنسو زبلو ويدما ناتو دغفته زبلو مسرات زيبلو كسي كون انزي مش هالكا كم سرس الالعب اللي كان سب عبز امريكا كسيسكا كتوه يتخلنا مرتو خلوه كالو كله قطعك تقرب لك سلازي زتقلكا خمري تلعلكا نقون مصلام نقون مهساي تبعلك سي كون انزي وقعاوي مرتو اتات زلو مغوتا زلو كستات عبل علي وريدو زنابره معناتي كم زبالكايو جن نسون ناتو دغفتن كومو ازيس انصاري تلعلو زلو مسرت زي بلو كسي يزبل قصالي قصالي كومو يزبل سلازي مدن نغاصات كفطرلو ناي غدني معناته بفلاين ابناتو شنخ زلو اند كلت شاخا قصلو تفتينو مترافو ازخا كمزبل كاي حب مدن نغاصات كلشا مسوصو يخادو كتبل تدلي مستحاسه وازوكو كموت تعرف اتا زرباون يلولو اتا كم بسعره مسفله طوصو تزاربو ابتا انت بو يسمع حناون ابتا غزيتي ازبلو نغر نيرو نسخاسي كابزي كبتشا كبتشا كموت متراف كاسي علامة اللو أملاخ إلو من نيروم هاكوم يوم علامة اللو مالتي إلو مالتي سلازي كامزي نسون يتكامل لنزين عقات عميتات مالتي سلازي اتي I think اتي حادة جن كسم مرار لوزار لو كلو عبل أليو وريدو زنبرا كستات إن فاكت أنا كم ناتي قمت رد إتن كدوناغو عبتي ناي كستات قادة مالا سلاسة ناربعة تن كسيتات كبرنيا كوني ترخبي ابزناي نيويورك كفلغز ازنبر اجي نسو جيت فردي الا 94 تن عايزا ورحي يوكو وهاو نيرو اجي كان بريزيدنت مرص كوينو تمريصولو سلازي وي تدانيا كدنغيو لو وي دما ديسمس كغبرو لو بقى كغرفو لو معناتي تناي سبيشال كونسل فلوي አቃቤ ህግ ተባሂሉካ ነዚህ ናይ ምርጫ ዝምልከት ናይ ሚስጥራዊ ዶክመንት ናይ መንግስቲ አብገጹ ሂዙ መካሉ ተከሰሰሉ እዝን ዝምልከት ካ ተስፔሻል ፉሊ ጠበቃ ካጂ ይዳሎሎ በቃ ካብት መዝነቱ ከወረደ ነቲ ጉዳይ ካጾ ማለት ምክንያቱ ህጅራዩ እዚ ሁሉ ተም ጠበቃታት ናይ ትራምፕ ታይም ዝገብሩ ነይሩ ነዚህ ሁሉ ትናይ ቆጦራታት ናይ ትቤት ፍርዲ كدناب ودحرت مرجع خاون موني دحرت مرجع كغبرو يوزدفو نيرو هجر ايو ده تمريزو ازي كمز خاون سلا دفرتو معناتي سلازي سي اواتو لو معناتي سلازي بمولو بحاده وغن انفاكت مسكرة سباتو نزرار منيرنا اتناي فتحي زبل عمر هتو ملكتي اتو لهم جزي راتي فتحين فردنسي نخلو معار عب امريكاسي زخون اسهب ولا بريزيدنت كيتارفس لعلي حقي ايكونن تبل كم زينا بركه هجي نزن كلنا بلعليو تستايدر عتين زنا بركه ساتن غليو دما غبرنيا كونتو بلنسي بومولان اندرك الا يا خويننسي ابيلو موتي كل سب تيجيون بريزيدنت كيتارفس زبل هتو يمصي معناتي سلازي بخل بوزو شنكر يقولنا معناتي هو مدنغاص اتفطيرو لو يتكستات غله غن مسرات زي بلو كستات اينبرن ገበረኛውን ኮይ ተረክብ እኮ ያብገለይ ትገለይ ኳ መስሪህ ነው ማለት ስለዚህ እተና በላዕላው ቤት ፍድካ ዘለው ፕሬዚደንት ናይ አሜሪካ ዝሆነ አብ ስልጣኑ ኮሎ ዝገብረን ኩለን ውሳኔታት ካብ ዝሆነ ይኩን ክስታተን ገለን ናጻይ ገብሮ ይዝም ውሳኔ ያማህልፉ ስለዚህ ዝነ ባዓሩ ማሊስ ሐላሊ ሆነት ጉዳይ ማለት ይስ ካን ለሃ ስለዚህ ናይ ናቱ ዕላማ ካፕት አይ ቲንክ ከም ዕላማ ገይሩ ነዚ ምርጫ ከወዳደር ዝገበ ዝደለ የሉ ምክንያት አነ ዝብል ካብ ዘን ኩለና ብለልዩ ዝነበራ ርታውያን ክስታት ሓራ ዝኾነሉ መንገዲ ፕሬዚደንት ኮይኑ ተተመርጹ ከም ዝኾነ ፈሊጡሎ ማለት እዩ ትራምፕ ስለዚህ ካት አውይቱሎ ማለት እዚው ናቱ አቢ እንታይ ዝባል አወንታዊ ንነብሱ ከመገሩ ሳይከላከል ከነብሱ ከመገሩ ያመጣስ ዝፈልጥ ሰምሆኑ ኸይር እካ ማለት ሐጅብ ዝናይ እቲ ተዓውትሎ እቲ ጽምብል አሎ
እንታይ ክስዕብ ሕጂ እንታይ እዮምቶም ብሕጂ ዝግበሩ እቲ ምርኻብ ከመይ ዝመስል ሓፈሻዊ ስልተ ትብኖ ናይ ስልጣን ምርኻብ ማለት ካ ድዩ እዋ ክሳብታ ጃንዋሪ 20 ድብልዋሲ እንታይ ምድላዋት እዩ ዝግበር ሕጂ ኦኬ ሕጂ እቲ ከም ዝሰማዕናዮ ኣብ ዜናታት እቲያ ምስኡ ትወዳደር ዝነበረት ካመላ ሃርስ ከም ተሰዓረት ንኡ ድማ እንቋ ሓጎሰካ ናይ ዮሃና መልእክቲ ደው ኢላ ከም ዝሃበቶ ከምኡውን ፕረዚደንት ባይደን ሕጂ ፕረዚደንት ዘሎ ማለት እዩ ንሱን ደው ኢሉ ዮሃና ከም ዝበሎ በተኣወቱ ንሳውን ኣብታ ዘረባኣ ኣብታ ከም ተሰዓረት ዝተኣመነትሉ ዘረባኣ ነዚ ንናይ ትራምፕ ጉጅለ ንስልጣኑን ብሰላም ዝርከብሉ መንገዲ ክተጣጥሕ ምኳና ሃቢራቱ ፕረዚደንት ባይደንን ከምኡ ኢልዎ ማለት እዩ ስለዚ እቲ ቀዳማይ እንታይ ዝኸውን ቅድምዎም እዮም ሕጂ ንምሩፅ ፕረዚደንት 47 ንኣሜሪካ ዶናልድ ትራምፕን ናቱ ምክትል ፕረዚደንት ምሩፅ ጄዲ ቫንስን ናብ ዋይት ሃውስ ናብቲ ቤተ መንግስት ይዕድምዎም ይዘራረቡ ማለት እዩ ከመይ ከም ዝረኸኸቡ ግን እታ ወጋዕ ኣብ ተመረኸኻብ ግን ጥሪ ስራያ ክትከውን ማለት ስጋብ ሽኡ ግን ፕረዚደንት ዝቅፅል ፕረዚደንት ባይደን እዩ ምክትሉ ድማ ካመላ ሃርስ እያ ስለዚ እቲ ኦረዲ ጀሚሮም ሞሎ ማለት እዩ ብከምዚ ካ ብቀዳማይ ተሰዓረ ከም ተሰዓረ ብምቕባል እቲ ኣብ ስልጣን ዘሎ ድማ ብሰላም ከም ዘረክብ ምንጋር ቦታት እዩ ዝጀመር ማለት እዩ እቲ ዲሞክራሲ እሱ እዩ ማለት እዩ እሶም ከዓ ከምዚ ካመላ ሃርስን ወላ ባይደንን ኣብቲ ውድድር ስጋብ ዘለዎ ግዜ ጀሚሩ ትራምፕ ወላ እንተተሳኢሩ ክተመሓላለፍ ዘይካ ስልጣን ብሎ ኣይመልሳን እዩ ዝሓቱ ኣይክሰዓርን እየ ኣይመልሳን እዩ ዝብል ነሩ ማለት እዩ ምክንያቱ ናይ 2020 ምርጫ ተሳዒረ ኮ ስጋብ እጂ ኮ ተሳዒረ እዩ ዝብል ኮ ኣይገበረን ዘሎ ኣይቅበላን እዩ ኣይተቐበላን ዘሎ ከም ምክንያቱ ትግቡእ ከምዚ ሕጂ ከመላ ዝገበረቶ በቃ እንቋ ሓጎሰካ ከምዝበሎ ከምኡ ክብሎ ነይሩ ንባይደን ከማ ኣይበለን ስጋብ ሎሚ ማለት እዩ ምክንያቱ ሰሪኡኒ ገለመሉ ብከምኡ ባይደዊ ካብቲ ሓደ ክስታቱ ናደ እሱ እዩ ነቲኦም ናቱ ደገፍቲ ናብ ቤተ መንግስቲ ናብቲ ቤት ምክሪ ናይቲ ሃገር ናብቲ ባይቶ ሰዲዱ ክንደይ ናዕብን ክንደይ መፈንቅለ መንግስቲ ክገብሩ ፈቲኖም ካብኡ ከዓ ኩሎም ዳርጋ ኩሎም ፍርዶም ተቐቢሎም ቤት ማእሰርቲ ገለ ኣትዮም ኣሎ ሕጂ ንሱ ጥራሕ ተሪፉ ነይሩ ንሱ ከዓ ሕጂ ንዓውን ይሃድማ ኣሎ ማለት እዩ ነቶም ካልኦት ለኪሙ እሱ ፕረዚደንት ስለዝኮነ ሕጂ ካብታ ተሓታትነቱን ሃራ ይወፅእ ኣሎ ማለት እዩ ስለዚ እቲ ናይ ስልጣን ምስግጋር ብሰላም ይክኸውን ምክንያቱ ዲሞክራት ባይደንን ካመላ ሃርስን ንኡ ንክገብሩ እሱ ከም ዝኮነ ዕላሞኦም ብሰላም ናይ ምስግጋር እቲ ዲሞክራሲያዊ ባህሊ ናይ ኣሜሪካ ልዕሊ 200 ዓመት ዝተገብረ ክንቅፅሎ ኢና ስለድበሉ ከምኡ ከም ዝገብሩ እዩ ከዓ እቲ ዘሎ ትፅቢት ሕጂ ሪፐብሊካን ሰለስቲኡ ስታድየም ተቋፃፂሮሞ ዘለዉ እቲ ፕረዚደንሲ ኦፍኮርስ ካልእ ከዓ እቲ ናይ ሰነትን ሃውዝን እወ ሕጂ እቲ ናይ ሰነት ወ ማጆሪቲ ኮይኖም ኣለው እቲ ናይ ሃውስ ግን እቲ ታሕተዋይ ቤት ምክሪ ግን ገና ብ ምቁፃር ኣይተወድአን ዘሎ ግን እቲ ዘሎ ምልክት ሕጂ ንስም እዮም ዝመርሁ ዘሎ ብውፅ ስለዚ ከም ዝበልካ ኣብ ሰለስትዩ እንታይ ዝበሃል መንግስቲ ጨንፈር ናይ መንግስቲ ሃጋጊ ከሳሲ እንታይ ዝበሃል ሃጋጊ ፈፃሚ ሃጋጊ ፈራዲ ንስም እዮም ዘሎ ምክንያቱ ትራምፕ ቅድሚ ኣብቲ ቀዳማይ ፕረዚደንት ከሎ ሰለስተ ናይ ላዕላዊ ቤት ፍርዲ ስለዝገበረ እቲ ማጆሪቲ እቲ ዝበዝሐ ናብ ኣቃባዊ ኣረኣያ ዘለዎም ደያኑ እዮም ዘለዉ ኣብኡን ማለት እዩ ስለዚ ከምኡ ኢሉ ማለት እቲ ህዝቢ ኣሜሪካ ሕጂ ንዓይ ድላይ ክገብር ብድምፁ ሂቡኒ እዩ በቃ ክደፍአ ኢሉ ማለት እዩ ከምኡ እዩ ምክንያቱ ብጣዕሚ ዝዘሰንብድ እኮ እዩ ከምዚ ማንም ኣይተፀበሩ ሓነ ከም ንመስለኒ ወላ ንስ ኣይተፀበዩን ከምዚ ዓይነት ዓብ ዝኮነ ዓወት ብኩሉ ሸነክ ማለት እዩ ከምዝበልካዮ ላዕላዊ ታዕተኮይ ቤት ምክሪ ኣብ ፕረዚደንት ኦፍኮርስ ፕረዚደንት ስክስዕረ እዩ ዝብል ነይሩ እቲ ምስዓሩ ግን ክንዲዚ ዓይነት ኣብላልነት ዘለዎ ክኸውን ንኩሉ ሰብ ዘገረመ ታሪካዊ ፍፃሜ ዝበሃል ማለት እዩ ሕጂ እቲ ሪኣክሽን ግብረ መልሲ ናይ ማሕበረሰብ ዓለም ኤሮፓ እኳ ኣክቸዋል በዚ ዘለክዎ
ካሚላ ሃሪስ ክትዕወት እዮም ዝፅበዩ ነይሮም። ሕጂ ምስ ትራምፕ ከመይ ከም ዝኸውን በቃ ዓቕሎም ፀቢብዎም ኣሎ። ምክንያቱ እቲ ኣብ ኔቶ ዘለዎ ርእቶ ትራምፕ ኣውንታ ኣይኮነን። ስለዚ ከመይ ገይሮም ከም ዝሕዝዎ እዮም ታ ምስ ገብሩ ዘለዉ። እስኪ ኣብኡ ዘለክ ርኢቶ እንታይ እዩ? ኢሉ ኮ እዩ ናይ ትራምፕ ከዓ ዘገርመካ እታ ዝብላስ እታ ዝደልያስ ዝብላ ይብላ እዩ። ሕጂ ኔቶ ጉቡኦም ክከፍሉ ኣለዎ። ክልተ ሚእታዊት ካብቲ ጂዲፒ ናይቶም ሃገሮም ምድር ዘከፍሉ ኮይኖም ንሕና ማእሰላማ ክንካይድ ኢና ክንወፅ ኢና እዩ ዝብል ዘፈራርህ ማለት እዩ። ኣይተኸፍሉን ኣይንህበኩም ነቲ ፕሮቴክሽን እቲ ዘድልየኩም ሓገዝ ኣይንገብርን ኢና ኣብዛ ናቶ ኔቶ ኮይና ገለ እዩ ዝብል ማለት እዩ። ሕጂ ከዓ ከማ ናብ ከምኡ እዩ ዝብሎ ክወፀ ኢለ ምሸ ፈራርሆም ነይሩ ቀዳማይ ግዜ ፕሬዚደንት ከሎ። ሕጂ ከዓ ከምኡ እዩ ዘፈራርህ ዘሎ ከምኡ ከም ዝቅፅል እዩ። ከዓ እንድህር ግቡእኩም ዘይከፈልኩም ኣሜሪካ ጥራይ ወላት ምክትል ፕሬዚደንቱ ኮይኑ ተመሪፁ ዘሎ እሱ ከምኡ ኢሉ። እዚ እኮ ናይ ቻሪቲ ወይ ናይ ግብረ ሰናይ ኣይኮነን። ኩላ ማዕረ ጉዳያ ክትገብር ኣለዋ ንሕና ናይ እንታይ ግብረ ሰናይ ናብዚ ኢሉ ማለት እዩ። ስለዚ እቲ ብጣዕሚ ከምዚ ሃርሽ ዝኮነ ኣካይዳ እዮም ናይቲ ኣካይዳ ከምኡውን ኣብቲ ናይ ዩክሬን ውግእን ማለት እዩ። ብሓደ ማለት ክውድኦ ኢሉ ሕጂ ከመይ ብሓደ ማለት ዝውድኦ ይፅበይ ኣሎ ማለት ዓለም ብምሉእ። ምክንያቱ ኣብ ሓደ ማለት ዘድለኒ ክውድእ ከመይ ክውድእ ኣይተፈልጠን ዘሎ ማለት እዩ። ግን ሕጂ ኣይ ቲንክ ካብቲ ሓደ እውን እንታይ እዩ ዝብል እቲ ንሕና ብኔቶ ዘበርከትናዮ ናይ ገንዘብ ዘውፃናዮ ንዩክሬን ክንድግፍ ገለ መለ ክትመልሱልና ኣለኩም ክትከፍሉና ኣለኩም ገለ ይብል ማለት እዩ። ዘይብሎ ይብሉን ማለት እዩ። ሕጂ ሓቆም እዮም ኣውሮፓውያን ክፈርሁሰ ሓቆም እዮም። ምክንያቱ እንድህር ዘይከፈልኩም እሱ ኢዝ ቨሪ ትራንዛክሽናል እንታይ እዩ ዝበሃል ከምዚ ትራንዛክሽናል እንካን ሃባን እዩ ኣብ ትራምፕ እንካን ሃባን እዩ ሃበኒ ክትብሎ ከለካ እንታይ ክትበኒ እዩ ዝብለካ ካልእ ክስታይሲ የብሉን ቨሪ ትራንዛክሽናል እቲ ሜቢ ናይቲ ርድኢት ናይቲ ሃው እዚ ናይ ኢንተርናሽናል ዓለምለካዊ ርክባት ይሰርሕ ገለመኖን ኣፍልጦን ድሩት እዩ። ንካልኦት ከዓ ከምኡ ዝብሎ ከ ኣይሰምዕኒ እዚ ሕጂ ካብ ብፍላይ ካልይቲ ዝያተር ምትያ ብጣዕሚ ተስጋግዕ እንታይ እዩ በዕሉን ከም ዝበሉ ማለት እዩ። ቅምናይ ሕጂ ቅድሚ ሕጂ ንዓይ እሙናት ዘይኮኑ ሰባት ኣብ ስልጣን ኣይመፁን ኢሉ በቃ ብድግፅ ማለት እዩ። ንዓይ እሙናት ዝኮኑ እሺ ጎይታ ዝብሉ እዮም ኣብ ካቢነት ድመፁ ብዙሕ ነገር ከዓ ክንቀያይር ኢና ንሕና ዝመሰለና ንርድእ ኢና ክንገብር እዚ ኤክስፐርት እዩ እዚ ሲቪል ሰርቫንት እዩ ገለመለ ዝበሃል ነገር የለን እዚ ናይ ሰኪሪቲ ወይ ናይ ፀጥታ ፍልጠት ኣለዎ ዝበሃል እዩ። በቃ እሱስ ዝመሰሎን እሱ ዝኣምነሉን እዩ ከም ዘተግብር እዩ ብትባዕት እዩ ዝዛረብ ዘሎ ማለት እዩ። ስለዚ ሓቆም እዮም ኣውሮፓውያን ክፈርሁ እቲ ናይ ሚድልስቱን ከምኡ ነቲ ስራሕ ወድእዎ እስራኤል ትስራ ክትርድኦ ኣለዋ እሱን ብቀሊል ግዜና ብቀሊል ክንውድኦ ኢና እዩ ዝብል ብከመዩ ኣይተፈልጠን። ቀፅልዎ ማለት በቃ ቅተልዎ ነቲ ህዝቢ ፓለስቲንያን ድዩ ሊባኖን ሂጂ ካ ከይዱ ኣሎ ከመይ እዩ ክገብሮ ንፁር ኣይኮነን። ግን ከምኡ እዩ ዝበሎ ዳሃለስ ብሓንቲ ጉዳይ ሰላም ክትከውን እያ ምስ ቻይና ከዓ ዘይድሊ ናይ ንግዲ ዓብይ ቀረፂ ብምግባር ሱሳ ፐርሰንት ናይ ቻይና ምህርትታት ገለሲ ቀረፅ ክገብረሉ ይብል እዚ ሕጂ ኣስዋይ ቻይናውያን ውጣ ሰኪቦም ነይሮም ማለት እዩ ይዳለወሉ ማለት እዩ እንታይ ዓይነት ክስታይ ምትፍና ክህሉ ከምዝክእል ኣብእውን ማለት እዩ። ሕጂ እቲ ከምኡ ሕጂ ንሱ ኣብ ሜክሲኮ ከዓ ሚእቲ ፐርሰንት ቀረፅ ክገብር ይብል ኣሎ ካብ ሜክሲኮ ዝመፅእ እዚ ንምንታይ እዩ ከምኡ ዝብል ዘሎ ንሱ ብናቱ ኣተሓሳስባ ናይ ኣሜሪካ ምሕርትታት ንምዕባይ ንምትብባዕ ብዝብል እዩ። ምክንያቱ ኣሜሪካ ቀዳማይ ወይ ኣሜሪካ ትቅደም ወይ ንቅድሚት ኣሜሪካ ገለ ዓይነት ዝብል ፖሊሲ ይኸተል ስለዝኮነ ማለት እዩ። ስለዚ ኣይ ቲንክ ናይ ትራምፕ ብዙሕ ግን ከም ቅድሚ ሕጂ እታ ቀዳመይቲ ግዜ ከሎ ፕሬዚደንት ዝገበሮ ሲ ዳርጋ ከም ንምለስ እዚ ወላ ናይ ሙስሊም ባን ዝበሃል ካብ ዓዲ ኣስላም ዝመፁ ሰባት ክክልከሉ ዝብል ነበረ ሕጂ ናብኡ ክምለሰ ኢሉሉ ዝለዓለ ድማ እዚኦም ብዘይህጋዊ መንገዲ ዝመፁ ኣብዚ ኣሜሪካ እትዮም ዘለው ዘይህጋውያን ስደተኛታት ክጥርዞም እየ ተበደለዮም ብህጋዊ መንገዲ ይመለሱ ምበር ሕጂ ክጥርዞም እየ ተራእዩ ዘይፈልጥ ዓብ ዝኮነ ምጥራዝ ክገብር ይብል ኣሎ። ኣመን እዚ በቃ ከም ብግልፂ እዩ ዝብሎ ከተግብሮ ከም ዝኮነ እዩ ከዓ
ዝዛረ አይ ቲንክ ንዓምኖ ጥራይ ዘለና ምክንያቱ ትራምፕ ቀድም ሄጂ ከመው ዝበለን ቡምሎ እንዳርጋ ሁሉ ጌሮኒ ሁሉ ከገብረን ይዘባለን ስለዚህ እት ከገብረን ይዘባለን ሁጂ ከመው ዝጎብሮ ንዓምኖ ጥራይ ዘለና ስለዚህ አይ ቲንክ ናይ ትራምፕ መጻይ ፖሊሲ በጣሚነት ንአሜሪካ ጥራሃ ለኮነ ስነት ሁሉ ዓለም አሜሪካ ብዝቀረባ ርክብ ዘለዋ ናብነት ናይ አውሮፓ ናይ ቻይና ናይ ኔቶ ናይ እስራኤል ኣብ ማእከላይ ምብራቅ ዘሎ ውግእን ኩነታትን ብጣዕሚ ብዓብ ክፀሎ እዩ ሕጂ ብከመይ ገይሩ እዩ ነዚ ዝብሎ ዘሎ ከተግብሮ ጥራይና ዘይንፈልጥ እምበር እተን ዝበለን ከም ዝገብረን ንፁር እዩ ማለት እዩ ካልእ እቲ ዘሎ ፅልዋ ናይ ትራምፕ ኣብ ቅርና ኣፍሪካ ከመይ ክርእ እያ እሱ ናይ ኣይፍለይን እዩ ቀዚ ሕጂ ትዝክሮ እንተኾንካ ኣብዚ ናይ እዚ ናይ ሬነሳንስ እንታይ ዝበሃል እዚ ናይ ውዶ እንታይ ዝበሃል እዚ ናይ ሓይሊ መመንጮ ናይ ኢትዮጵያ ዘሎ ሬነሳንስ ዳም ዝበሃል ማለት እዩ እሱ ምስ ግብፂ ዘለዎም ክርክር ሞር ንግብፂ ዘዳለዎ ዓይነት ፕሬዠር ይገብረሎም ከም ዝነበረ እቶም ኢትዮጵያውያን ዳሕራይ ንኡ ዘዝተባዕሉ ኢትዮጵያውያን ኤክስፐርትስ ኖ እዚ ክኸውን ኣይብሉን ገለ ምስተባሃለቲ ዝነበረ ሃዋሁ ንዝክሮ ኢና ማለት እዩ ሕጂ እውን ትራምፕ ኢትዮጵያ ቀና ኣፍሪቃ ዘለዎ ሃገራት ኣብ ሰሜን ኣፍሪቃ ዘለዎ ሃገራት ኣይኮነ ተገድሱ ኣብዚኣ ሲ ከመይ ገይራ ያ ኣሜሪካ ትጥቀም ወይ ድማ ኣሜሪካ ትረብህ ዝብል ሓሳብ እዩ ዝሓስብ ማለት እዩ ስለዚ እቲ ከም ፕራዮሪቲ ይኮነን ኦፍኮርስ ካብ ዲሞክራቲክ ፓርቲ ዝተፈለየ ፖሊሲ ክህልዎ ኢለ እዩ ዝግምት እዚ ድማ ከምዚ ምሻሎካ ኣይዞሌሽን ስንታይ ዝበሃል ከምዚ ንፁልነት እዚ ናይ ሕጂ ናይ ዲሞክራት ኣካይዳ እንታይ እዩ ናይ ብሰብኣዊ መሰል ዝምልከት ገለ ዝምልከት ከምዚ እንተዘጊርኩም ከምዚ ክንገብር ኢና ዝብል ነገር ኣሎ ትራምፕ ግን ሰብኣዊ መሰል ላይ ኣይክግድሶን እዩ ገለ ኣይክግድሶን እዩ ገለ ጥቅምታት እንድላሉ ስ ክኸይድ እዩ ብሓፈሻ ክሪኦ ድማ ከለና ኣፍሪካ ብሓፈሻ ናይ ኣሜሪካ ኣብ ኣፍሪካ ዝኾነ ይኹን ቁጠባዊ ይኹን ካልእ ክስታይ ረብሓ ይብላን ወይ ድማ ርክብ ይብላን እቲ ቀርኒ ኣፍሪቃ እቲ ዝዓበየ ድሌታ እንታይ እዩ ጂኦፖለቲክስ ምክንያቱ እቲ ኣብ ከባቢ ቀይ ባሕሪ ዘሎ ኩነታት ማለት እዩ እዚ ኢትዮጵያ ካ ሕጂ ኣብኡን ስለዘየላ በዓል ኤርትራ በዓል የመን በዓል ሳውዲ ኣረቢያ እሱታት እዮም ማለት ፎከስ ዝኸውን ማለት እዩ ስለዚ ኣይ ቲንክ ምናልባሽ ነቲ ኣብኡ ዘሎ ፅልዋ ናይ ቻይናውን ናይ ራሽያን ከዓ ንምእጋት ፍሉይ ዝኾነ ኣቃልቦ ክህብዎ እዩ ዝግባእ ትራምፕ ግን ከምኡ ዓይነት ኣይኮነን ከምዚ ንፁልነት እዩ ዝክተሎ ፖሊሲ ስለዚ ብዙሕን ከምዚ ዕምቕ ዝበለ ለውጢ ኣብ ኣፍሪካን ከባቢኣን ይመፅ ኢለ ኣይሓስብን እየ ወላ ትራምፕ ይምፃ ምክንያቱ እቲ ቀዳማይ ወይ ካልኣይ ዝሰርእዎ ጉዳይ ኣይኮነ ናይ ኣፍሪካ ጉዳይ ናቶም ኖ ኣብቲ ዘድልዮም ወይ ድማ ከም እቲ ዘለዎ ስታተስኮ ወይ ከም ዘለዎ ይቀፅሉን ክኸውን ይኽእል እዩ ማለት እዩ ኦኬ እተን ዝነበረን ሕቶታት ካ ዳርጋ ኣብ ምውደአን እየን ተወሳኺ ሓሳብ እንተልክዕ ድል ክበክስ ኣይ ቲንክ እቲ ኣብቲ ሕብረተሰብና ቲንክ ብፍላይ ኤርትራውያን ኢትዮጵያውያን ክትሪኦ ከለካ ኣብ ሶሻል ሚድያታት ሕጂ እቲ ኣደማምፃ ድምፂ ክንህብ ከለናስ ኣብ ሓደ ጉዳይ ጥራሕና እነተኩር ማለት እዩ ሕጂ ሳስተውዒለ ማለት እዩ ኣቃባያን ሕብረተሰብ ኢና መብዛሕትና ድሕረ ባይታና ሃይማኖታዊ እዩ ኣስላምና ክርስትያንና ዝተፈላለዩ ዓይነት ናይ ክርስትና ዲኖሚኔሽን ዘለና እውን እቲ ኣብ ተዓባብያና ቨሪ ኮንሰርቫቲቭ ወይ ድማ ኣቃባዊ እዩ ስለዚ እቲ ክትሪኦ ከለካ ንትራምፒና መሪፅና ገለመለ ገለመለ ካ ትብል ማለት እዩ ትራምፕ ካ ስለተዓወተ ሓጎሶም ገለ ዝገልፁ ገለ ኣሕዋት ይርኢ ነይረ ማለት እዩ ሕጂ ብምንታይ እዮም ዘእቅንዎ ዘለው ትራምፕ ናይ ሪፐብሊካን ፓርቲ ወይ ውድብ ወኪል ስለዝኾነ እቲ ናይ ሪፐብሊካን ፓርቲ ድማ ካብ ዲሞክራታዊ ፓርቲ ኣቃባቢ እዩ ትራዲሽናሊ ብክብርታት መፂኻ ማለት እዩ ንኣብነት ናይ መርዓንተ ኢልካ ኣብ መንጎ ሰብኣይን ሰበይትን ዝብል መርገፂ እዩ ዘለዎ ኣብ ምንፃል ፅንስ እንተሪኢካ
ንኡ ይቃወም እዩ እዚ ሕጂ ብኣንፃሩ ናይ ዲሞክራት ፓርቲ ድማ ከምኡ ንኡ ይድግፍ እዩ ገለ እቲ ናይ ካልእ እንታይ እዩ ናይ እቲ ዝተፈላለየ ዓይነት ከምዚ ሕጂ መሰል ውልቀ ሰብ መፂኻ መፂኻ ሲ ሞር እቲ ኣቃባዊ ውድብ ፀግጢ ኣለዎ ማለት እዩ ሕጂ ከይተረዳኣና ነዚን ክብርታት ንህሉ ኣለና እናበልና ምናልባሽ ከምዚ ምሻለካ ከምዚ ነቲ ካልእ ዓብይ ስእሊ እንድር ዘይርኢና ኣብ ሓደ ጥራይ ፎከስ ናይ ሓደ ጉዳይ ኣድመፅቲ ከይንኸውን ስጋኣት ኣለኒ ማለት እዩ ምሻለካ ከመይ ኣሜሪካውያን ኣብ ኣውሮፓ ዘለኹም ድማ ነፍሲ ወከፍ ዘለኹም ሃገራት ዜጋታት ናይ ምድማፅ መሰል ረኪብና ክነስናሲ ንዝተፈላለየ ጉዳያት ንፀቢቕና ክነፅንኡ ክንርድኡ ራይት እቲ ናይ ትራምፕ እንተሪኢካ እቲ ናይ ኢሚግሬሽን እንድር ንምልከተና ኒና ንሓዝብ ኮይና ዳይሬክት ልኮላ እንተ ዘይመለከተና ነቶም ኣዝማድናን ገለመለ ክመፁ ንደልዮም ይምልከቶም ኢልና ስለዝናሓስብ መብዛሕትኡ ኢሚግራንት ኮሚኒቲ ከምኡ ዝሓስብ ማለት እዩ እንታይ ኮይና ትራምፕ ንኡ ሕጂ ፅቡቅ ኣይኮነን ናይ ትራምፕ ፖሊሲ ብኢሚግሬሽን ተመፂካ ማለት እዩ በቲ ናይ ካልእ ድማ ኣብዚ ናይ ቁጠባታትን ገለ መብዛሕትኡ ኣይ ቲንክ ዓበይቲ ኣዴታትና ኣባሓጎታትና ኣባያትና ዝኣኽሉ ወይ ድማ ትሕቲ ኣታዊ ዘለዎ ሰባት ሶሻል ሰርቪስስ ሓገዝ እናተገብረሎም ዝነብሩ ኣለዎም ኣሜሪካ እንተረኣም ከምኡ ዓይነት ፖሊሲ ኣይደለ ንኡታት ከልግሶ እዩ ዝደሊ ተረዲኻኒ ስለዚ እቲ ሓደሓደ ግዜ ብዙሕ ኣብ ግምት ክንእትዎን ነገራት ዘለና ከይአተናሲ ብሓንቲ ነገር በቃ እዚኣ ናይ ሓደ ዓይነት ፆታ መርዓ ስለዘይንድግፍ ጥራይ ንኡ ከዓ ስለዘይብል ብፓርቲ ደረጃ ባይ ወይ ትራምፕ ንኡን ፀገም የብሉ ንሱ ድላይ ካ ግበር እዩ ስብል ትራምፕ ኢንፋክት ትራምፕ ሪፐብሊካን ፓርቲ ዘመሳስሎም ነገራት የለን ዝበዝሐ ዘየመሳስሎ እዩ ዘለዎ ትራምፕ ኣብዚ ናይ ንብለን ዘለና ከማን መፂኻስ ሞር ምስ ናይ ዲሞክራት ፓርቲ ኣተሓሳስባ እዩ ትራምፕ ዝኸይድ ከማ ኣብዚ ናይ ጥንስሲ ጥንሲ ምንፃል ገለ ዝብል ኣብ ገለ ኣነ ይድግፎ እዩ ከምዚ ምሻለካ ከምዚ ምውላድ ዘይክእሉ ሰባት ሲ ሓገዝ ተገይሩሎም ዝወልድሉ ምና ገለ መለ ምስ እያ ይድግፎ ዮ ገለ ኢሉ በቃ እቲ ሪፐብሊካን ፓርቲ ብጣዕሚ ክስታይ ኮይኑ ዓበይ ክትዕ ነይሩ ማለት ሕጂ ሪኢካዮ እንተኮንካ ብዛዕባ ሕጂ ክዛረብ ኣይደለን እዩ ምክንያቱ ምስቲ ፓርቲ ምስቲ ሪፕሬዘንት ምስ ወኪሎ ዝወዳደር ዘለዎ ፓርቲ ናተዋ ኣተሓሳስባ ስለዘይመሳሰል ማለት እዩ ወላ ኣብዚ ናይ ሓደ ዓይነት ፆታ መርዓ ዝምልከት ንሱ ይድግፎ እዩ ሓደ ግዜ ከማ ኣነ እቲ ክርስትያን ገለመለ እዩ ኢሉ ዝሃምኑ ኣሎ ኣነ ቤተክርስትያን ከይዳ ይፈልጥን እየ ሓደ ግዜ ከይድ ፅቡቅ ቤተክርስትያን ምካድ ገለ ከምኡ እዩ ዝብል ሕጂ ንነብሱ ከማን ከም ክርስትያኑ ኣይፈልጣን እዩ ንሱ ስለዶ ይኮነ ሓቂ እዩ ዝዛረብካ ሕጂ ሲ እቲ ንምንታይ ከምስታ ዝብል ዘለኹ ከም ኣሜሪካውያን ብፍላይ ኣብዚ ኣሜሪካ ንነብር እቲ ዝገርመኒ ከዓ ወላ ኣሜሪካውን ዘይኮኑ ኣሕዋትና ሲ በዚ ብሓንቲ ሶሻል ኢሹ ጥራይ ንትራምፕ ክነድምፅ ከም ዘለና መዓት ፀጥታትን ምክርታትን እዩ ዝመፀና ማለት እዩ ካብ ካልእ ዓዲ ዝነብሩ ማለት እዩ ሕጂ ስንታይ ክብደለየ እቲ ክንፈልጡ እቲ ዘርባሓና ፖሊሲታት ዘራምድ ስታይ ዝገብር ምናልባሽ ንህና ኩሉ ከይንሰማማ ተኽእል ኢና ብሪፐብሊካን ፓርቲ በሎ ብናይ ዲሞክራቲክ ፓርቲ ግን ኣየና እዩ ብቁጠባ ደረጃ ኸ ንሕናስ ሰሪሕና ክነኣቱ ናይ ሰራሕተኛ መሰና ዘኽብር ናይ ክስመ ሰራሕተኛ ክትውደብ ወይ ድማ ኣባልነት ክህልወካ ገለመለ ኣየናይ ፓርቲ ከምኡታት እዚታት ብዙሕ ጥልቕ ኢና እንተንገብር ገለ ከዓ እንታይ ሰሚዒ ከምዚ ድምፁ ንከምዚ ኣድምፁ ተባሂሉ ፀጥ ከም ዝግበር ብፍላይ እቲ ናይ ስርዓት ኢሳያስ ከምኡ ዓይነት ፀጥታት ከም ዝገብረሎም ነዞም ኣሜሪካውያን ኣሕዋትና ኤርትራውያን ኣሜሪካውያን ማለት እዩ ስለምንታይ ኢና ሰብ ዝመርፀልና ባዕልና ዘይንመርፅ ባዕልና ዘይናሓስብ ባዕልና ዘይነፅንቕቲ ጉዳያት እንታይ እዮም ዝብሉ ዘለዉ እዞም ተወዳደርቲ ስለዚ ኣብ ቅሩብ ኣተክሮ ወላ ኩላና ውን ንኣኻውን ወሲኹ ዮኒ ኣብዚኣ ሚድያታት ትመፁ ድማ ከምዚ ኣስተምህሮ ዝመስል ሲ ወይ ብከምዚ ቦታ ኤርያታት ወይ ድማ ኣንፈታት ኣፍልጦ ዘለዎም ኣሕዋት ኤርትራውያን እናመፁ ኣስተምህሮ እንተዝህቡ ንህዝብና ምክንያቱ ናትና ድምፂውን ዋጋ ከም ዘለዎ ንናትና ድምፂውን ክጎዩ ክንገብሮም ኣለና እዚኦም ዝወዳደሩ ዘለዉ ክስዕሩ ዝደልዩ ዘለዉ ሰባት ማለት እዩ
ስለዚህ እቲ ትንድምጽናስ ዋጋ መንታን ከህሎሲ ንመነ ድምጽሲ ብርድኢትን ማፍልጦን ከኸውን ደስ ይብለነ ማለት ባንቲ ነገር ጥራይ ዘይኮነ ብዙህ ነገር ናና ብቀጥ አዘጸልወነ ናና ንደቅና አንደባብራና ንቁጠባና ንዕብየትና ኩሉ መኒው ሳይዝ ገብር ትራምፕ እንታይልኩም አይኮነን ጌጋዩ ስለዚህ ፈለጥና ይምበር ትራምፕ አክቹዋሊ ነት ታክስ ነቶ ማ ቢሊዮነር አታው ዘለውም ከምዘይ ቆርጸሎም ኢንፋክት ናይቲ ማእኸላይን ታሕታዊነት ዘለዎት ታክስካ ከምዝ ውስኽ ክገብር እዩ ዝብል ዘሎ በቀጥታ ካ ዝነግር ኣይሓብእኒ ስለዚ እቲ ወላ ንሓስቦ ዘለና እቲ ብማሕበራዊ ክብርታት ወይ ሃይማኖታዊ ድሌታትና ንብሎ ዘለና ውን ንሱን ምስ ርክብ የብሉን ኣይሰማማዕን እዩ ወላ ሓደ ኣይርድኦን እዩ ከማ እንታይ ንሕና ንሓስቦስ ትራምፕ ኣይርድኦን እዩ ማለት እዩ ስለዚ ነትን ፓርቲ ኣድምፁ ዶይኮንኩ ዝብል ዘለኹ ነድምፆ ዘለና ግን ብርድኢትን ብኣፍልጦን ክኸውን ግደና ክንገብር ማለት እዩ ምክንያቱ ዝዕድል ሲ ኣብ ዓድና ስለዘይረከብና ኣሜሪካውያን ምስኮና ኢና ነዚዕድል ክነድምፅ ከማ ንክኢልና ስለዚ ክነድምፅ ከለና ግን ብኣፍልጦ ክኸውን ከተባብኡ ኣክብደለን ማለት እዩ ብፍላይ ኣሜሪካውያን ኤርትራውያን ዶክተር ሰባ ተስፋ ዮሃንስ ንዝሃብክኒ ግዜ ብጣዕሚ ብስም ተከታተልቲ የመስግነኪ ክቡራት ተከታተልትና ንሕጂ ሒዝናልኩም ፀናሕና መደብ ኣጊብኩም ክኮኑ ተስፋ ይገብር ኣብ ዝመፅእ ግዜ ድማ ብተመሳሳሊ ኣርእስቲ ክሳብ ንራኸብ ሰላም ቅነ ቴንክዩ ዶክተር ሰባ ያኣነለ ዮናስ